ተናይስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? ሰሞኑን እንግዲህ አንድ ምስል በሶሻል ሚዲያ በጣም ሲዘዋወር ነበር። ምስሉም ነበር አንድ አሱዙ ኤፍኤስአር ላይ የተሰራ ቤት ነበር። ቤቱም ጂ ፕላስ 2 ነው። እና እኔ ለመጀመሪያ ጊዜ ይሄን ምስል ያየሁት እንግዲህ ሶሻል ሚዲያ ትዊተር ላይ ነው። ትዊተር ላይ ልክ እንዳየሁት በጣም ደስ ስላለኝ ማን ይሄን ነገር የሰራው ማን ይሄን ነገር የፈጠረው ብዬ በጣም ስለጓጓው አድራሻውን ያፈላልኩ ነበር። እና እንደድል ሆኖ ሰውየው ፎቶ ያነሳው ይሄንን ቤት መኪና ፎቶ ያነሳው ልጅ አድራሻውን ጽፎ ነበር። አድራሻው መርካቶ እንደሆነና መርካቶ ከተከደ እንደሚገኝ ጽፎ ነበር። እና አትላንትናኛም ከባልደረቦች ጋር ሆነን ወደ መርካቶ አምርተን ነበር። መርካቶ ካመራን በኋላ ይሄ ልጅ እንዳለው ይሄንን ተንቀሳቃሽ ቤት እዚህ ቪዲዮ ላይ እንደምታዩት መርካቶ አግኝተነዋል። እና በጣም በአካል ደግሞ በጣም ነው የሚገርመው። በጣም ትልቅ ነው። የመኪናውና የቤቱ ባለቤት አቶ አብነት ታደሰ ይባላል። እዛው ከሱ 50 ሜትር በማይሆን ልዩነት አንድ አብነት ጋራጅ የሚል ጋራጅ አለው። እና እዛ የጋራጁ ባለቤትም ነው የመካኒክ ነው ልጁ። እንዲሁም የተለያዩ ፈጠራዎች አሉት ከቤቱ ውጪ ማለት ነው። እና ቤቱን ለመጎብኘት ሞክረን ነበር፣ ግን አቶ አብነት በጣም ቢዚ ስለነበረ ሌላ ጊዜ ቃለ መጠይቅ እንደሚሰጠን ነግሮን፣ ነገር ግን አንዳንድ መረጃዎች ሰጥቶን ነበር። እንዲሁም በዛ አካባቢ ያገኘናቸውን ሰዎች አንዳንድ ነገር ጠይቀን ምን አካቷል እንዴ ምን ያልፈጅ የሚለውን ነገር ለመረዳት ሞክረናል። እንግዲህ እንደምታዩት ቤቱ ጂ ፕላስ 2 ነው። መጀመሪያ እንደገባችሁ የምታገኙት እንግዲህ ሳሎን እና ኪችን ነው። ከዛ በኋላ ሁለተኛው ፍሎር ላይ እንዲሁ ሳሎን እና የተወሰነ መኝታ ቤት አለው። ሶስተኛውም ላይ እንደዚህ ልክ ባልኮኒ የሚመስል ግሪን ኤሪያ ያለው እንዲሁም እሱ የሚዝናኑበት ከላይ ሆነው ቁጭ ብለው የሚዝናኑበት ቦታ አለ፣ እንደዚህ ምስሉ ላይ እንደምታዩት። ከዛም በኋላ ደግሞ የምንድነት ነው አሁን ያው ኢትዮጵያ ውስጥ በጣም አስቸጋሪ የሆነው ነገር ኢነርጂ ነው። በጣም መብራት ይጠፋልና እንዴት ነው መብራትስ ይጠፋል ወይ ብዬ መረጃ ለመሰብሰብ ሞክሬ ነበር። እንግዲህ እንደሰማሁት ከሆነ መብራት 24 ሰዓት አይጠፋም። ለምንድን ነው? አንደኛ ያው መኪናው የራሱ ባትሪ ያለው ይሄንን ባትሪ ይጠቀማል። ሌላ ደግሞ ሁለት በጎንና በጎን ሁለት ጄኔሬተር ገጥሞላቸዋል። ሶስተኛ ደግሞ የሶላር ፓነል አለ። የፀሐይን ብርሃን ተጠቅሞ ኢነርጂን ያመነጫል ማለት ነው። ስለዚህ አብነት ሙሉ በሙሉ ከመብራት ኃይል ሰቆቃ ተላቋል ማለት ነው። ይሄ የመጀመሪያ ቦታ ነው ወይም ብዬ ለመጠየቅ ሞክሬ ነበር። ነገር ግን ከዚህ በፊት ያው ከአንድ ቦታ ላይ እንደነበረና ይሄ ሁለተኛው የቀየረው ቦታ እንደሆነም ሰምቻለሁ። እና ያው እንዴት ነው ሌባስ ምናምን ብዬ ጠይቄ ነበር። ያው ዘበኞች አሉት፣ ሁለት ዘበኛ አካባቢ ያለው ይሄን ነገር የሚጠብቅ። እና ሌላ በጣም የገረመኝ ነገር ምን ያህል ነው የወጣበት ብዬ ጠይቄ ነበር። ያው ከአሱዙ ጭምር ማለት ነው ወደ 4.5 ሚሊዮን ብር እንደወጣ ነግረውኛል። እና ከዚህም በፊት እቺ አሱዙ እንግዲህ እንምታያቱ አሱዙ አብነት ለረጅም ጊዜ በጭነት አገልግሎት አሰማርቷት ነበረ። አሱዙ የራሷ ናት። እና በመጨረሻ ያው ምንድን ያነሳሳው ይሄንን ቤት ለመስራት ምንድን ያነሳሳው ብዬም ጠይቄ ነበረ። እና አብነት ምንድነው ልክ ከጋራጅ ስራው በኋላ መኪና ውስጥ መብላት በጣም ይወዳል። እና መኪና ውስጥ በጣም መብላት ስለሚወድ እና ሁልጊዜ መኪና ውስጥ እየበላ ለምን አንድ ቀን ለመኪና ላይ ቤት አልሰራም ብሎ ተነሳስቶ ነው እንግዲህ ወደ 3 አመት በላይ እንደፈጀበት ነው የሰማነው። ከ4.5 ሚሊዮን ብር በላይ ነው የፈጀበት ማለት ነው። እንግዲህ ምን ያህል ዴዲኬትድ እንደሆነ ምን ያህል ለነገሩ የሰጠውን ግምት ማየት ይቻላል። እና በመጨረሻ ተሳክቶለት እንግዲህ ቤቱ አሁን ሙሉ በሙሉ ደረጃውን የጠበቀ ቤት ነው። ሳሎን አለው፣ መኝታ ቤት አለው፣ ኪችን ካቢኔት አለው፣ ላውንደሪ አለው። ሁሉም አስፈላጊ የሚባሉት ለመኖር እንደውም በደንብ የተሟላ ቤት ነው እንደሰማነው ከሆነ ማለት ነው። እና ምንድነው ከዚህ በኋላስ ምንድነው ያሰብከው የሚለውን ነገርም ለመረዳት ሞክሬ ነበረ። እንደውም ምንድነው የሰማሁት ያው ኢትዮጵያ ውስጥ ይዞት ሊዞር እንዳሰበና በቅርቡ ደግሞ በየከተማው ይዞት ይዞራል ተብሎ ይገመታል ማለት ነውና
ይሄ ቤት እንግዲህ በጣም በሚያስገርም ሁኔታ አዲስ አበባ ላይ መነጋገሪያ ሆኗል ማለት ነውና አብነት እንዲሁም በአብነት ጋራጅ ውስጥ ተገኝተን አንዳንድ ነገሮችን ለማየት ሞክረን ነበር እና አብነት ሌላ ወደ ሁለት የሚሆኑ በጣም ትልልቅ የሆኑ ፈጠራዎች አሉት። የመጀመሪያው ምንድነው? ሙሉ በሙሉ በተለያየ ሱዙ መኪና ላይ ነው በብዛት ጋራጅ ውስጥ የሚሰራው። ስለዚህ ምንድነው የሰማው? ታም ሙሉ በሙሉ አሱዙን ለክ እንደማራይ አሱዙዋ እዛ ማሽን ላይ ተቆማለች ሙሉ ችግሯን ከዛ ይተጀምሮ ሙሉ በሙሉ መመዝገብና ምን ችግር እንዳለባት የሚያሳይ ትልቅ የሆነ ማሽን ሰርቷል ማለት ነው አብነት። እና ሌላ የሰራው ደግሞ አንድ ማሽን ምንድነው ሞተር ሲታደስ የቴስታታ የሚባል እዚህ ምስሉ ላይ እንደምታዩት አንድ ቃለ እና ያን ቃ ብዙ ጊዜ ሞተር ሲወርድ ወይም ሞተር ሲታደስ በጅ ነበር የሚቀጠቀጠው ልክ እንደ ሞቆጫ ማለት ነው። ነገር ግን ይሄ ነገር በጣም አድካሚ ስለነበረ እንግዲህ እንደሰማነው ከሆነ ከሶስት ቀን በላይ ይፈጃል ብዙ ሰው ሆኖ ሲቀጠቀጥ ያንን። ነገር ግን ይሄን ነገር በመረዳት ከሁለት አመት በላይ ፈጅቶ ይሄንን የምታዩትን መሳሪያ ሰርቷል። ይሄ መሳሪያ እንግዲህ በ30 ደቂቃ ውስጥ ቴስታታውን እንደዚህ ቀጥቅጦ ሞተር ሲዳደስ ማድረስ ይችላል ማለት ነው። እና ይሄ የመጀመሪያው ፈጠራው እንደሆነና ሁለተኛው ፈጠራው ደግሞ ቀደም እንደነገርኳችሁ ሙሉ በሙሉ መኪና የመኪናን ጤንነት የሚመረምር ልክ እንደ ኤምአርአይ የሆነ ማሽን ሰርቷል ማለት ነው አብነት። ሁሉንም ነገር ሁሉንም ወጪውን ራሱን የሚችለው እና እንደሰማነው ከሆነ በጣም ብዙ ሰው ይቃወሙ ነበር። ነገር ግን ያው ባለው ጥረትና ባለው ልፋት እዚህ አድርሶታል ማለት ነውና አብነት እንግዲህ በጣም የሚገርምና የሚያስደንቅ ኢትዮጵያዊ ነው። ጋራጁንም እንደተመለከት ነው እንግዲህ በጣም ትንሽ የጋራጅ ናት ያለችውና መንግስት ደግሞ ይሄን ችግሩን አይቶ ሰፋ ያለ ቦታ ቢሰጠው ተለቅ ያለ ድርጅት ቢሰጠው ትልቅ ለዚች ሀገር ትልቅ ነገር ያደርጋል ብለን እንገምታለን። እንግዲህ ይሄ ተንቀሳቃሽ መኪና በእኛም ብቻ ሳይሆን ኢትዮጵያ ውስጥ ያየው ሰው ሁሉ ይመሰጣል። እና ያው ለአዲስ አበባ ተከታታዮች እንግዲህ እዛው ቦታው ላይ ተገኝተን ይሄንን ምስል ይዘን መተናል። በሚቀጥለው ደግሞ አብነትን ያው ግዚያው ሲኖረው ቃል ገብቶልናል ቃለ መጠይቅ እንደሚሰጠን ሙሉ በሙሉ ደግሞ ውስጡ ምን ይመስላል የሚለውን ነገር ደግሞ በደንብ ገብተን ቀርጸን የተሻለ ነገር ይዘን እንደምንመጣና የተሻለ መረጃ እንደምንሰጣችሁ ተስፋ እናደርጋለን። እንግዲህ ይሄንን ይመስላል የአዲስ አበባ ተከታታዮች በዚህ ተንቀሳቃሽ መኪና ሰሞኑን መነጋገሪያ በሆነ መኪና ዙሪያ ያጠናቀርነው ዘገባ ይሄንን ይመስላል። ሼር ሰብስክራይብ ላይክ አድርጉን ይሄንን ልንላችሁ ነው የመጣ ነው እና መሰግናለን። እስቲ እናንተም አስተያየታችሁን ስጡን። በተለይ ደግሞ የተለያየ ፈጠራ ላይ ያላችሁ ልጆች ከተቻላችሁ ኮንታክት ብታደርጉን እና መተን ፈጠራችሁን ብናየው ደስ ይለናል። እና እነዚህ አይነት ታለንት ያላችሁ ልጆች በአጋጣሚ ይሄንን ምስል ይሄንን ቪዲዮ ካያችሁት ኮሜንት አድርጉና ድራሻችሁን ስጡንና መተን እናንተንም ነገር ለአዲስ አበባ ተወዳጆች እንዲሁም ለተለያዩ ዓለም ላይ ለሚገኙ የዚህ ነገር አፍቃሪዎች ለሆኑ ሰዎች ሼር እናደርጋለን። አብነትን የዚህ ፈጠራ ባለቤት በርታ ተበረታታ ደግሞ ከዚህ የበለጠ ነገር ሰርተህ እንደምናይህ ባለሙሉ ተስፋ ነን እና ይሄን ልንላችሁ ነው የመጣ ነው። እዛ አካባቢ ደግሞ በቀረጻው ለተባበሩን ለመርካቶ ልጆች ለአራዳ ልጆች በጣም እናመሰግናለን። አዲስ አውቶች ነን። መልካም ጊዜ ሆነላችሁ። በሌላ ፕሮግራም እስከምንገናኝ ቻው።